ሰላም ቤኪንን ካጭርፊልም ዛሬ ብላይንድ ዋር የተሰኘ በ2022 የተለቀቀ ፊልም የምናስቃኛችሁ ይሆናል። እና ቪዲዮ ላይክ በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። እይታ ስንጀምር ዚናና ሌ የተባሉ ሁለት ፍቅረኛሞች እንመለከታለን። በመቀጠልም ኩን የተባለ ወንጀለኛ በግድያ እንዲሁም በመድፈር ወንጀል ተጠርጥሮ ሊፈረድበት ፍርድ ቤት ውስጥ ቀርቧል። እናም ለዚህ ወንጀለኛ ጠበቃ በመሆን ዚና እየተከራከረችለት ትገኛለች። ለደቂቆች አከለም ፍርድ ቤት ውስጥ ሰላም ሰፍኖ ነበር። ነገር ግን ፍቅረኛዋ ከተቀመጠበት ወንበር ላይ ነሳና አብሮት የመጡትን የሱን ሰዎችን በመጠቀም ፍርድ ቤት ውስጥ ተኩስ በመክፈት ውስጥ ያሉትን ሰዎች በሙሉ ይገላል። ይህንንም ካደረጉ በኋላ ሁለቱ ፍቅረኛሞች ሲሳሳሙ እንመለከታለን። ኩንም አሁን የሚያደርጉትን ነገር እንዲያቆሙና ከታሰረበት ቦታ በፍጥነት እንዲያስወጡት ይነግራቸዋል። ነገር ግን ሁለቱም ፈገግ ብለው ከተመለከቱት በኋላ ይዘዋቸው ከመጡት መሳሪያዎች መካከል ቦምቡን በማንሳት እሱ ወዳለበት ቦታ በመክተት የቦምቡ ፍንጣሪ እነሱ እንዳይመታቸው ይከለላሉ። ወዲያውኑ ቦምቡ ፈንድቶ ኩን እዛው ህይወቱ ያልፋል። ከዛም ሁለቱ ፍቅረኛሞች እጅ ለእጅ ተያይዘው ከዛ ቦታ ሲወጡ እንመለከትና የካሜራው ትዕይንቶች በትውስታ ውድዋ ላይ ውስጡናል። በዚህም ጊዜ ላይ ዚና ፍቅረኛዋ እየተመለከታት በኩን አማካኝነት የተደፈረችበት ቀን ነበር። ፍቅረኛዋም በዛ ጊዜ ላይ ያን ያህል አቅም ስላልነበረው የሚፈጠረውን ነገር እየተመለከተ እንኳን እሷን ሊያድናት አልቻለም። ነገር ግን ወደፊት እሷ ላይ ለተፈጠረው ነገር በሙሉ ጥፋተኛውን ሰው ዋጋው እንደሚያስከፍለው ቃል ይገባላታል። እናም አሁን ላይ ጠበቃ በመምሰል ፍርድ ቤት ውስጥ እንዳለ ቦምብ አፈንድቶ የገደሉት ይህንን ነገር አስመልክቶ ለመበቀል ፈልገው ነበር። እናም ከፍርድ ቤቱ ውጪ ፖሊሶች ተሰብስበውና ወንጀለኛውን ይዘው ወደ እስር ቤት ለመውሰድ እየተዘጋጁ ነበር። ነገር ግን የፖሊሶቹ ካፕቴን ውስጥ ላይ የቦምቡን ድምፅ ሲሰማ ረብሻ እንደተፈጠረ እርግጠኛ በመሆን ከቀሩት ወታደሮች ጋር በመሆን ወደ ውስጥ ሲገባ ሁለቱ ፍቅረኛሞች ተያይዞ ከዛ ቦታ ሊያመልጡ ሲል ይገናኛሉ። ከዛም በፖሊሶቹና በፍቅረኛሞቹ መካከል ኃይለኛ ተኩስ ይነሳና የብዙ ሰው ሕይወት እዚያው ያልፋል። እንዲሁም በካፕቴኑና በሌ መካከል አንድ ቦምብ ይፈነዳና ካፕቴኑ ሁለቱንም አይኖቹን ሲያጣ፣ ሌይ ግን ለዘላለሙ እዚያው ያሸልባል። ዚናም ፍቅረኛዋ ላይ መሞቱ ስትመለከት የፍቅረኛዋን ሬሳ በማቀፍ እንደዚህ ላደረገው ሰው ዋጋውን እንደምትሰጠውና መቼም ቢሆን እንደማተው ትነግረዋለች። ይህም እየተፈጠረ እያለ ሌሎች ፖሊሶች ወደ ውስጥ በመግባት ያስሯታል። በመቀጠልም ካፕቴኑ ወደ ሆስፒታል ሄዶ ምርመራ ከተደረገለት በኋላ ለዘላለም ከዚህ በኋላ ሊያይ እንደማይችል ይነገረዋል። እንዲሁም ከፍርድ ቤቱና ከተኩስ ልውውጡ በኋላ በሕይወት ተርፎ የወጣው እሱ ብቻ ስለሆነ ይህ ሁሉ ነገር ለመፈጠሩ ዋነኛ ጥፋተኛ እሱን አድርገው ሰዎች በሙሉ ይወቅሱታል። በዚህም ምክንያት ስራውን በአግባቡ ሊቀጥል ስላልቻለ ሳይፈልግ ተገዶ አቋርጧል። እናም ቤት ውስጥ ስራ አጥ ሆኖና አይኑ መመልከት ስለማይችል ማንኛውንም አይነት ስራ መስራት አቅቶት በጭንቀትና በንዴት ሲዋጥ ብቸኛ ልጁ የሆነችው ሲያ ቫዮሊን እየተጫወተችለት እንዲረጋጋ ታደርገዋለች። ይህ አደጋ ከተፈጠረ ከቀናቶች በኋላ ብቸኛ ተስፋ የነበረው አይኑን ስላጣ የመስማት ችሎታውንና የቀሩትን የስሜት ህዋሳቱን አንድ በአንድ በአግባቡ መጠቀም ጀመረ። አንድ ቀንም ስፖርት ቤት ውስጥ የተወረወረለትን ኳስ በቀላሉ በመያዙ ልጁ ሲናን ያስገርማታል። ከዛም በድጋሚ ልትፈትነው ስለፈለገች ብዙ ኳሶችን በአንድ ጊዜ ወደ እሱ ጋር ተወረውራለች። ካፕቴኑም ያዳበረውን የመስማት ችሎታውን በመጠቀም ኳሶቹ የት የት እንዳረፉ በምልክት በማሳየት ልጁን የበለጠ እንድትገረም ያደርጋታል። እናም በዚህ መልኩ 6 ወራቶችን አሳለፉ። ከዛም ልጁ ሲያ የቫዮሊን ውድድር ስለነበረባት ከአባቷ ጋር በመሆን ወደ ሌላ ከተማ በረራ አደረጉ። በሌላ በኩል ዚያ እስር ቤት ውስጥ ሆና እንዴት የባለቤቷን ገዳይ መበቀል እንዳለባት እያሰበች ነበር። በተመሳሳይ መልኩ ፍርድ ቤት ውስጥ ቦምብ አፈንድቶ የገደሉት ተከሳሽ ካንግ የተባለ ወንድ ልጅ አለው። እናም ካንግ የአባቱን ገዳይ ለመበቀል እሱን በተመሳሳይ መልኩ ቆርጦ ተነስቷል። በሌላ በኩል ካፕቴኑና ልጁ በረራቸውን ጨርሰው የቫዮሊኑ ውድድር ወደሚከናወንበት አዳራሽ ገብተዋል። ነገር ግን ሲያ ቫዮሊኑን የምትጫወትበትን መሳሪያ ስለረሳች ዳኞቹ በእሷ ምትክ ሌላኛዋን ተወዳዳሪ እንድትጫወት አድርገው እሷ ከመድረኩ ኋላ ቆማ ብቻዋን እየጠበቀች ነበር። ወዲያውኑም ጥቂት ወንዶች በቡድን ሆነው ወደ እሷ ጋር በመምጣት አፍነው ሊወስዷት ከእሷ ጋር ትግል ጀመሩ። ካፕቴኑ ደግሞ ልጁ የቫዮሊኑን ውድድር እየተጫወተች አለመሆኑ ሲያውቅ ወደ እሷ ጋር በመደወል የተፈጠረውን ችግር ሊያረጋግጥ ሞከረ። ነገር ግን እሷ እንዴትም እየታገለች ስልኩን ብታነሳለትም የሰማው የልጁን ጩኸት እንጂ ሌላ ነገር አልነበረም። ወዲያውኑም በፍጥነት መመልከት ባይችልም ነገር ግን እንዴትም እየተጣጣረ የመኪና ፓርኪንግ ቦታው ላይ ይደርሳል። ነገር ግን በሰዓቱ ደርሶ ልጁን ሊያድናት አልቻለም። በተፈጠረው ነገር እየተደናገጠ የመጣው ካፕቴን በፍጥነት ወደ ፖሊሶቹ ጋር ይደውልና የተፈጠረውን ነገር በሙሉ ምንም ሳያስቀር አንድ ባንድ ይናገራል። ነገር ግን ፖሊሶቹ በጊዜ መፍትሄ ሊሰጡት አልቻሉም።
ከጥቂት ጊዜያትም በኋላ አንድ ሬሳ መንገድ ዳር እንደተገኘ በመናገር ሬሳው ሲረጋገጥ ልጁ ሲያ ነበረች። እንዲሁም አሲድ ተደፍቶባት ስለሞተች ሲያ መሆኗን ለማረጋገጥ ከባድ ሆኗል። በዚህም ምክንያት ለአባቷ እሷን የምትለይበት የተለየ ነገር አለ ወይ በማለት ይጠይቃል። እሱም ወደ ሰውነቷ ጋር ውሰዱኝ በማለት ለብዙ ዓመታት ያክል ቫዮሊን ስትጮት ስለነበር እጆቿን በመነካካት በቫዮሊኑ አማካኝነት እጇ ስላልተሰነጣጠቀና አሁን እጆቿን እየነካው ያለችው ልጅ እጇ ለስላሳ ስለነበር ይቺ የእሱ ልጅ አለመሆኗን ይረዳል። ፖሊሱ ግን ወደዚህ ያመጡት ለማረጋገጥ እንደሆነና እሱ ቃሉን ቢሰጥም ነገር ግን ከልጅቷ ሰውነት ጋር አብሮ መታወቂያዋንና አንዳንድ ፋይሎች እንዳገኘ እና መታወቂያው እንደሚናገረው ልጁ እንደሆነች ይነግረዋል። ካፕቴኑ ግን ይህንን ነገር መቀበል ስላልፈለገ ከፖሊሱ ጋር እዛው ጸብ ይፈጥራል። ነገር ግን አሁን እየተፈጠረ ያለው ነገር በቀጥታ የቴሌቪዥን ስርጭት እየተተላለፈ ስለነበር ዚያ እስር ቤት ውስጥ ሆና የሚፈጠረውን ነገር መመልከት ትጀምራለች። እንዲሁም የባለቤቷ ገዳይ ሲሰቃይ በመመልከቷ ተደስታለች። ነገር ግን እስካሁን ላደረገው ነገር በቂ ቅጣት አግኝቷል ብላ አላሰበችም። ፖሊሶችም ማሉላ የሚባል ከተማ ውስጥ ወደሚገኝ አንድ እስር ቤት እንድትዘዋወር ያደርጓታል። ዚና በዚህ ሀሳብ አልተስማማችም ነበር። ነገር ግን ካፕቴኑ አሁን ላይ እዛ እንደሚገኝ ሲሰማ ካለማንገራገር ወደዛ ለመሄድ ተስማማች። በቀጣዩም ቀን አፏና እጆቿ በሰንሰለት ታስረው እንዲሁም አራት ጥበቆች መሳሪያ ታጥቀውና የሚያስፈልጋቸውን የመከላከያ ልብስ በመልበስ ታሳሪዋ አደገኛ ስለሆነች እንዳታመልጥ እየጠበቋት ወደ ሌላኛው እስር ቤት ጉዟቸውን ጀመሩ። ነገር ግን ለደቂቆች ያክል ከተጓዙ በኋላ ሞተረኞች በፈጠሩ ችግር አማካኝነት ታሳሪዋን የጫነው መኪና ይገለበጣል። ወዲያውኑም ዚያ መሳሪያ ታጥቃና ውስጥ የነበሩትን ፖሊሶች አንድ በአንድ ገላ ስትወጣ እንመለከታታለን። ነገር ግን አሁንም ወጥታ ረብሻ ስለምትወድ በያዘችው መሳሪያ አማካኝነት ሞተረኞቹን አንድ በአንድ ትገላቸዋለች። እናም ይህ ዜና በደቂቆች ውስጥ ለካጊ ደርሷል። ከዛም ሰዎቹን በመጠቀም በአፋጣኝ እሷን አፈላልገው እንዲያመጡለት ያዛል። ካፕቴኑ ደግሞ ፖሊሶች እሱን እንደማይረዱት እርግጠኛ ሲሆን ባይስማማበትም ልጄ ሞታለች በማለት ወረቀቱ ላይ ይፈርማል። ከዛም ሶስት ፖሊሶች በመኪና ውስጥ ጭነውትና ወደ ቤቱ ለማድረስ ጉዟቸውን ጀመሩ። ካፕቴኑም ይህንን አጋጣሚ ተጠቅሞ ከጎኑ የተቀመጡትን ሁለቱን ፖሊሶች ራሳቸውን እንዲስቱ አድርጎ ይመታቸዋል። ከዛም የአንደኛውን ፖሊስ ሽጉጥ በማውጣት መኪናውን እየነዳቸው የነበረችውን ሴት ፖሊስ ያስፈራራል። ነገር ግን ፖሊስ በመምሰል መኪናውን እየነዳቸው የነበረችው ሴት ዚና ነበረች። በሌላ በኩል ሲያ ደግሞ ከብዙ ሴቶች ጋር በመሆን አንድ ሰው ዋጅ የተፋባቸውና እያሰቃያቸው ነበር። ይህም ነገር እንዲሆንና ሴቶቹን እያገተ ወደዚህ እንዲመጣ የሚያስደርገው ካንግ ነበር። ምክንያቱም ሴቶቹን ለሀብታምና ለባለጸጋ ሰዎች በብዙ ሚሊዮን ዶላሮች ስለሚሸጣቸው ነበር። በሌላ በኩል ዚያ ደግሞ ካፕቴኑን መግደል ብችልም ነገር ግን ልትጫወትበት ስላሰበች ጥሩ ፖሊስ መስላ ከሱ ጋር መግባባት ትጀምራለች። እናም የታገቱት ሴቶች ከመሸጣቸው በፊት ጤንነታቸውን ለማረጋገጥ አንዲት በእድሜ ወደ ገፋች ሴትዮ ይወሰዳሉ። ይቺም ሴት ከመረመረቻቸው በኋላ ምን ያክል ዋጋ እንደሚያወጡ ታሳውቃለች። እናም ዚያ ይህንን ነገር ስለምታውቅ ካፕቴኑን ይዛ ወደዛ ትሄዳለች። አሮጊታ ሴትዮም ሁለቱም እንዲገቡ ከፈቀደችላቸው በኋላ ዚያን ወደ አንድ ክፍል እንዲያስገቧት ለሰዎቿ ታዝና ጠመንጃ በማውጣት ካፕቴኑን ልትገለው ሞከረች። እሱ ግን ሳትቀድመው በፊት ቀድሞ ይገላታል። ከዛም ዚያን ወደ አስገቡበት ክፍል ሲገባ ሰዎቹ ዚያን ገልብጠውና በጭንቅላቷ ዝግዝቀው አስሯት ነበር። ካንግ ደግሞ ሴቶቹ ዋጋ እንዲያወጡለት ለገዢዎቹ ሚስጥራዊ በሆነ ድረገጽ ያላቸውን ችሎታ ሲያሳዩ ቪዲዮ እየቀረጸና በቀጥታ ስርጭት እንዲመለከቱ ያደርጋል። እናም የሲያ ተራ ይደርስና ቫዮሊኗን በማውጣት መጫወት ትጀምራለች። ካንግም ለደቂቆች ያክል ከተመለከታት በኋላ ይቺን ሴት ለራሱ ስለፈለጋት የቀጥታውን ስርጭት በማቋረጥ ወደ እሷ ጋር ይሄድና ሊነካት ሞከረ። እሷ ግን በያዘችው ቫዮሊን አማካኝነት ጭንቅላቱን ትመታዋለች። ካንግም ባደረገችው ነገር በመናደድ በፊት ሊሸጣት ካሰበበት ዋጋ በእጥፍ አድርጎ እንደሚሸጣት ይነግራታል። በሌላ በኩል ዚያን ገልብጠው እንዲያስሯት ያደረገችው የካንግ ቀኝ እጅ የሆነችው ቤዝ ነበረች። እናም ቤዝ እሷን ካሳሰረች በኋላ ለካንግ የተፈጠረውን ነገር ለመናገር ትታት ትሄዳለች። ካፕቴኑ ይህንን አጋጣሚ ተጠቅሞ ውስጥ ያሉትን ሰዎች በመደብደብ እሷንም ከታሰረችበት ቦታ እንድትፈታ ያደርጋታል። ከዚያም ሁለቱም ተያይዘው ወደ ውጭ እየወጡ እያለ ቤዝን ብቻዋን እየተጓዘች እያለ ያገኟታል። አንገቷ ላይ መስታወት በማድረግ የታገተችው ልጅ የት ናት በማለት ይጠይቃታል። እሷ ግን ወደዚህ ቦታ ብዙ ሴቶች እንደሚመጡና የትኛው የሱ ልጅ እንደሆነች እንኳን እንደማታውቅ ትነግረዋለች። ዚያም ልጅቷን ትገፈትራትና አንገቷ ላይ ተሰክቶባት እዛው እንድትሞት ታደርጋለች።
ከዛም ካፕቴኑን ይዛ ወደ አንድ ቤት በመውሰድ ይሄ እሷ ቤት እንደሆነ በመናገር እሱን ከመግዳት ይልቅ ሰውነቱ ላይ ያለውን ቁስል በፋሻ በመጠቅለል እንዲድን ማድረግ ጀመረች። ካንግ ደግሞ ቤቱ ቁጭ ብሎ ያለ ቀኝ እጅ የሆነች ቤዝ እንደተገደለች ይሰማል። በዚህ ጊዜ ማይለ ተባለና ለሌላኛው እሱ ረዳት ቤዝን የገደሏትን ሰዎች አፈላልጎ እንዲገላቸው ይነግረዋል። ካፕቴኑ ደግሞ እዛ ቤት ውስጥ ቁጭ ብሎና በድጋሚ ሊያጠቁት ከመጡ ራሱን ለመከላከል እንዲረዳው አንዳንድ ቦምቦችን ያጠምዳል። ወዲያውኑም እሱ ያለበት ቤት በር በዱርጌዎች ቡድን መንኳኳት ይጀምራል። ነገር ግን የሚሰማቸው ሰው ስለሌለ በጉልበት ወደ ቤቱ መግባት ይጀምራሉ። ወዲያውኑም ከተጠመዱት ቦምቦች መካከል አንደኛው ይፈነዳና በፍንዳታው አማካኝነት ግማሾቹ ሰዎች ሕይወታቸው እዛ ያልፋል። እናም አሁን ቤት ውስጥ በመምጣትና ረብሻውን እየፈጠሩት ያሉት ከካንግ ሰዎች መካከል ጥቂቶቹ ነበሩ። እናም ይህንን አጋጣሚ ተጠቅመው በሰዎቹ አማካኝነት ሴቶቹ የታገቱበትን ቦታ ያጣሩና ወደዛ በመሄድ እያንዳንዱ የታገቱትን ሴቶች የተዘጋባቸውን በር በመክፈት ከዛ ቦታ እንዲያመልጡ ያደርጓቸዋል። ነገር ግን ከነዛ መካከል ሴት ልጁን ሊያገኛት አልቻለም። በሌላ በኩል በፍንዳታው አማካኝነት የተጎዳው አንዱ የፖሊስ ኃይል ወደ ፖሊስ ጣቢያ ሄዶና ቃሉን እየሰጠ ነበር። ያን የተባለውም የካፕቴኑ ጓደኛ ይመጣና ስለ ካፕቴኑ አንዳንድ ጥያቄዎቹን ለተጎዳው ፖሊስ ይጠይቀዋል። ፖሊሱ ግን በቂ መረጃ ሊሰጠው ስላልቻለ ያን በራሱ ጊዜ አጣርቶ ጓደኛውን ለማግኘት ይወስናል። በሌላ በኩል ካፕቴኑ ደግሞ ዚያን በአንዳንድ ነገሮች ስለተጠራጠራት አንገቷ ላይ ቢላ በማድረግ ስለ ማንነቷ እንድትነግረው ይጠይቃታል። እሷ ግን የማታለያ ቃላቶችን በመጠቀም እንዲዘናጋ አደረገችው። ወዲያውኑም ጓደኛው ያን ያሉበትን ቦታ በማጣራት ወደ እነሱ ጋር ይመጣል። ዚያም የጓደኛውን መምጣት ስትመለከት ሴት ልጁ የት እንዳለች እንደምታውቅና ወይ ሴት ልጁን ወይ ጓደኛውን በመምረጥ ከሁለቱ አንዱን መግደል እንዳለበት ትነግረዋለች። ካፕቴኑም ከጓደኛው ይልቅ ሴት ልጁን በማስበለጥ ቢላ ተጠቅሞ የጓደኛው ሆድ ላይ ይሰካበታል። ነገር ግን የሰካበት ቢላ ለሞት የሚያደርሰው አልነበረም። ከዛም ዚያ ከካፕቴኑ ጋር በመሆን መኪና ውስጥ ትቀመጣለች። እግረ መንገዳቸውንም ስለ ልጅነት ታሪካቸው መነጋገር ይጀምሩና ዚያ ድሮ ላይ ለአደገኛ የዱርዬ ወንበዴ ተሽጣ እንደነበር እናም በዚህ ምክንያት ቤተሰቦቿን በቅጡ ልታውቃቸው እንዳልቻለችና እድሜዋ እየተለቀ ሲመጣ ብቸኛ ቤተሰቤ ነው ብላ የምታስበው ሰው ቢኖር ፍቅረኛዋ እንደነበር፣ ነገር ግን አንተ ፍቅረኛዬን አሳጣኝ በማለት ትነግረዋለች። በዚህ ጊዜ ካፕቴኑ የልጅቷ ማንነት ሙሉ በሙሉ ይገባዋል። ከዛም ለጥፋቱ የፈለገችውን አይነት ቅጣት መቅጣት እንደምችል፣ ነገር ግን መጀመሪያ ሴት ልጁን እንዲያገኝ እንድትረዳው ጠይቃት። እሷም በሀሳቡ በመስማማት ወደ አንድ መሳሪያ ሻጭ ሰው ጋር በመሄድ ሰውየውን ትገለውና ውስጥ ያሉትን መሳሪያዎች አንድ በአንድ ሁሉንም ተወስዳለች። ካፕቴኑም መሬት ላይ የሚንጠባጠብ ኳስ ቁጭ ብሎ ይመለከትና እግረ መንገዱን ኳሱንም ያነሰዋል። በሌላ በኩል ካንግ የቀጥታ ስርጭቱን ሽያጭ አስጀምሮ ነበር። እናም የካፕቴኑን ሴት ልጅ ለጨረታ ያወጣትና ከመሸጧ በፊት ወደ እሷ ጋር ጠጋ በማለት ሁለት ምርጫ እንደሚያቀርብላት፣ የመጀመሪያው ከእሱ ጋር መቆየት ሲሆን፣ ሌላኛው ደግሞ በሕይወቷ ተመልክተው ለማታውቀው ሰው መሸጥ እንደሆነ ይነግራታል። በዚህ ጊዜ ሲያ ሁለቱንም እንደማትመርጥ ምክንያቱም አባቴ አሁኑኑ መጥቶ ያድነኛል በማለት ትነግረዋለች። ወዲያውኑም መሳሪያዎችን የጫነውና ከመሳሪያ ሻጩ የተሰረቀው መኪና ያሉበትን ቤት በር ሰብሮ ወደ ውስጥ ይገባል። ዚና መኪናው እስኪቆም ከጠበቀች በኋላ መሳሪያዎቹን ተጠቅማ ወደ ውስጥ ደጋግማ መተኮሷን ቀጠለች። በዚህ ጊዜ ካፕቴኑ ለልጁ እዚህ እንዳለ ምልክት ለመስጠት አስበው የሚንጠባጠበውን ኳስ ወደ መሬት ይወረውረዋል። ሴት ልጁም ይህንን ስትመለከት አባቷ እዚህ እንዳለ ተስፋ ማድረግ ጀመረች። የካንክ ጠባቂዎችም መኪና ውስጥ ያለችውን ሴት ለመግደል ወደ እሷ ጋር ሲመጡ ካፕቴኑና እሷ ቀድመው ከመኪናው ስለወረዱ አሁን ላይ ማብራቱን ያጠፉትና አንድ ባንድ ውስጥ ያሉትን ሰዎች መግደል ጀመሩ። በዚህ ምክንያት እዚያ ቦታ ላይ ዚያ፣ ካፕቴኑና ሴት ልጁ ብቻ ይቀራሉ። ካንግም ከዚህ የሚወጣበትን ቦታ ያሰላስልና የካፕቴኑ ሴት ልጅ ላይ ቦምብ በማጥመድ ላዩ ላይ ያስርባታል። ነገር ግን ዚያ ሳያስቡ ከኋላው ትመጣበትና ደጋግማ ተኩሳበት እዛው ትገለዋለች። ይህንንም ካደረገች በኋላ ሁሉም ጠላቶቹ አሁን ስለሞቱ ብቸኛ የቀረው ሰው ካፕቴኑ ነበር። ዚያም ካፕቴኑን ለመበቀል አስባ ሴት ልጁን እግሯን በማሰር አየር ላይ ታንጠለጥላታለች። ከዚያም ለካፕቴኑ መመልከት ስለማይችል ሰከንዶችን ቆጥራ ዚያን ከከፍታው ላይ እንደምትለቃትና እድለኛ ከሆነች ናና ድናት በማለት ትነግረዋለች። በዚህ ጊዜ ሴት ልጁ ለአባቷ ምልክት ለመስጠት አስባ ቅድም ከመሬቱ ላይ ያነሳችውን ነጣሪ ኳስ ወደ መሬት ላይ ስጥለው ድሮ ላይ ባለማመደችው መሰረት የኳሱን ድምፅ ይሰማና ድምፁን ወደ ሰማበት ቦታ ተንሸራቶ በመሄድ ሴት ልጁ ወደ መሬት ላይ ወድቃ እንዳትሞት ያተርፋታል። ከዛም ይህንን አጋጣሚ ተጠቅሞ የያዘውን ሽጉጥ ደጋግሞ ወደ ዚያ ላይ በመተኮስ እዛው ይገላታል። አሁን ሁሉንም ነገር አጠናቋል።
ነገር ግን ብቸኛ የቀረው ነገር ቢኖር በሴት ልጁ ሰውነት ላይ ተጠመደው ቦምብ ነበር። ከዛም እንዴት ይህንን ነገር ማስቆም እንዳለበት እያሰበ እያለ ያን የተባለው ጓደኛው ከበሽቱ አገግሞ ወደ እሱ ጋር ይመጣና ቦምቡን ለማስወገድ የሚረዳውን መሳሪያ ይሰጠዋል። ካፕቴኑም በመሳሪያው አማካኝነት ሴት ልጁን ሲያድናት እንመለከታለን። በፊልሙ መጨረሻ ላይም ላጠፋው ወንጀል መቀጣት ስላለበት እስር ቤት ገብቶና ሴት ልጁ ከጓደኛው ጋር በመሆን ወደዛ በመምጣት አባቷን ስጠይቀው ተመልክተን ፊልሙ እዚህ ላይ አበቃ። ውድ አጭር ፊልም ቤተሰቦች ያቀረብኩላችሁ እንደተመቻችሁ አልጠራጠርም። እናም ቪዲዮ ላይክ በማድረግና ለዚህ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እናም በቀጣይ በሌላ ፊልም እስከምንገናኝ ድረስ ቸር ሰንብቱ።